ሰብሳቢው በአንድነት ቢሰለፍ አንድ መስመር ይዞ የሰው ዘር እጅ በጅ በሰልፍ ተያይዞ የት ይደርስ ነበረ ዙሪያ ጥምጥም ሰልፉ ታዲያ እንዴት ይበቃል የትኛው ደጃፍ የትኛው አገር ውስጥ ቤት አምላክ ቢሰራ ዳስ ቢጣል ድንኳኑስ ቢተከል ቤት ስፍራ የሚያሰባስበው የዓለምን ሕዝብ ሁሉ ምን አይነት ዘዴ ነው ማስተባበሪያው የፈጣሪ መቅደስ የመንፈስ ሕንፃ ነው የዓለምን ሕዝብ ሁሉ በአንድ የሚያሰግደው ደጀ ሰላም የብሱ ማጥመቂያው ባህሩ ሕዝቡ ውቅያኖስ ጨረቃ ደወሉ መቀመጫው ቤቱ ስብሰባው ከተማ መቋሚያው ምርኩዙ ቃል አምላክ ሲሰማ ሻማ ጧፍ ኳክብቶች ብርሃኑ ፀሐይ የቤተስኪያን አጽድ ተክሉ ባንድ ላይ መክፈልቱ እርሻ ነው ስግደቱም ሙያው ጦም ጠሎት መስዋዕቱ ልብ አምላክ የሚያየው ታቦቱ ጸላቱ መንፈስ ቅዱሱ ነው ባይን የማይታይ እጅ የማይጨብጠው ጽርሃ አርያም የዓለም ሕዝብ ማምለኪያ ሰው ነው የሕያው አምላክ መልኩ መታሰቢያ ካህን እስራኤል ነው ምእመናን አህዛብ አስራቱ ፍቅር ነው ምጽዋት መከባበር ካህን ጳጳስ በእግዚአብሔር ቀኝ ያለው የዳዊት ልጅ ስሙ መድኃኒ ዓለም ነው በሰማይ በምድርም ሙሉ ሥልጣን ያለው የአዳም ሔዋን አዳኝ ሰብሳቢው እርሱ ነው
Thank you.